የሚቀርብላችሁ የሲቪል 3D 2020 የማሰልጠኛ ቪዲዮ ሶስተኛ ክፍል ነው። በዚህ ክፍል በክሬት ዲዛይን ፓነል ስር ስለ አላይመንት ወይንም ስለ ስለፋ እንመለከታለን። በመጀመሪያ what is alignment ስለፋ ምንድነው የሚለውን እናያለን። አላይመንቶች እንደሚታወቀው ሁለት አይነት አላይመንቶች አሉ። ሆሪዞንታል አላይመንት እና ቨርቲካል አላይመንት ተብለው በሁለት ይከፈላሉ። ሆሪዞንታል አላይመንት በሲቪል 3D አላይመንት ብለን እንጠራዋለን ወይንም ስለፋ ብለን እንጠራዋለን ወይንም ደግሞ አግድመት ስለፋ ብለን እንጠራዋለን። ይህ ስለፋ የምንለው ሁለት ዋና ክፍሎች አሉት። እነሱም ከርቮችና ስትሬት ላይኖች ወይንም ታንጀንቶች አሉት። እንደምናየው ከርቮች አሉ። ከርቮቹን የሚያገናኙ ቀጥተኛ መስመሮች ታንጀንቶች ወይንም ስትሬት ላይኖች አሉ። እነሱን በበለጠ ለመረዳት እዚህ ጋር እንደምንመለከተው ሆሪዞንታል አላይመንቶች ላይ ሁሉ ጊዜም የምንጠቀመው የከርቭ አይነት ሰርኩላር ከርቭ ነው። ሰርኩላር ከርቮቹን የሚያገናኙ ቀጥ ያሉ ቦታዎች ላይ በሚሆንበት ጊዜ መንገዳችን ወይንም የምንሰራው ኮንስትራክሽን ቀጥ ያለ መንገድ በሚሆንበት ጊዜ ታንጀንቶች ይኖሩናል ወይንም ቀጥተኛ መስመሮች ይኖሩናል። መታጠፊያዎች ላይ ሰርኩላር ከርቮች ይኖሩናል። ስለዚህ እነዚህ ተገጣጥመው ሆሪዞንታል አላይመንት የምንለውን ይሰጡናል። ይሄንን ካልን የሆሪዞንታል አላይመንት ክፍሎች ወይንም የክብ ኩርቫ ክፍሎች ምን ናቸው ወይንም ኤሌመንትስ ኦፍ ሰርኩላር ከርቭ ምን ናቸው የሚለውን እናያለን። እዚህ ጋር እንደምንመለከተው በቀይ የምናየው ከርቭ ሲሆን ይሄ ፒሲ የሚለው የከርቫችን የመጀመሪያ ፖይንት ነው። ፒቲ የከርቫችን የመጨረሻ ፖይንት ነው። የከርቫችን እርዝመት ኤል በሚለው ይገለጻል። የከርቫችን ቀጥተኛ እርዝመት ሲ በሚለው ይገለጻል። ከሲ እስከ ከርቫችን ድረስ ያለው ርቀት ኤም ብለን እንጠራዋለን። ከፖይንት ኦፍ ኢንተርሴክሽን እስከ ከርቫችን ጫፍ ድረስ ያለውን ርቀት ኢ ብለን እንጠራዋለን። ከፒሲ እስከ ፒቲ ያለውን ርቀት ቲ ወይም ታንጀንት ብለን እንጠራዋለን። እነሱን ለመመልከት እዚህ ጋር ከርቫችን በዋነኛነት የሚገነባባቸው ሁለት ነገሮች አሉ። እነሱም ራዲየስ እና ዲፍሌክሽን አንግል የምንላቸው ናቸው። እዚህ ጋር እንደምንመለከተው ዴልታ ዲፍሌክሽን አንግል ነው። ቀጥሎ የከርቫችን ሬዲየስ አር ብለን የምንጠራው የከርቫችን ሬዲየስ አለ። ሶስተኛ ታንጀንት ወይንም ታንጀንት ዲስታንስ የምንለው ከፖይንት ኦፍ ከፒሲ እስከ ፒአይ ድረስ ያለው ርቀት ነው። ኤክስተርናል ዲስታንስ የምንለው አለ። የከርቫችን ሌንግዝ ኤል የምንለው አለ። ሚድል ኦርዲኔት ይሄኛው ኤም የምንለው አለ። ኮርድ ሌንግዝ ሲ ከፒሲ እስከ ፒቲ ድረስ ያለው ርቀት አለ። ፖይንት ኦፍ ኢንተርሴክሽን ፒአይ አለን። ፖይንት ኦፍ ከርቨቸር ወይንም ፒሲ የምንለው አለ። የመጨረሻው ፖይንት ኦፍ ታንጀንሲ የምንለው አለ። ስለዚህ የከርቭ ካልኩሌሽንን በምንሰራበት ጊዜ ዴልታን ወይንም ዲፍሌክሽን አንግልና ሬዲየስ ካገኘን ቀደም ብለን ያየናቸውን እነዚህን አምስቱን የከርቭ ኮምፖነንቶች ማግኘት እንችላለን፣ በካልኩሌሽን ማግኘት እንችላለን ማለት ነው። ስለ ሰርኩላር ከርቭ ኤሌመንትስ ይሄንን ካልን የሰርኩላር ከርቭ ወይንም ደግሞ የሆሪዞንታል ከርቭ አይነቶች ምን ናቸው የሚለውን ቀጥለን እንመለከታለን። በመጀመሪያ አሁን እንዳየነው አንድ ከርቭ ብቻ በሚኖርበት ጊዜ ይህንን የከርቭ አይነት ሲምፕል ከርቭ ብለን እንጠራዋለን። ከዚህ ቀጥለን ኮምፓውንድ ከርቭ የምንለው የከርቭ አይነት ሁለት ከርቮች በተከታታይ የሚገኙበት ሲሆን እዚህ ላይ እንደምንመለከተው የመጀመሪያው ከርቭ የራሱ ሬዲየስ አለው። ሁለተኛው ከርቭ ራሱን የቻለ ሬዲየስ አለው። ራሳቸውን የቻሉ ወይንም የተለያዩ ዲፍሌክሽን አንግሎች አሏቸው። ስለዚህ ይህ በሚሆንበት ጊዜ ከርቡን ኮምፓውንድ ከርቭ ብለን እንጠራዋለን። ከሱ ቀጥለን የምንመለከተው ሪቨርስ ከርቭ የምንለው ሲሆን ከኮምፓውንድ ከርቭ በተቃራኒ ከርቮቹ በተለያየ አቅጣጫ የሚገኙ ሲሆን እዚህ ጋር እንደምንመለከተው የመጀመሪያው ከርቭ የራሱ ሬዲየስ አለው፣ የራሱ ዲፍሌክሽን አንግል አለው። ይሄኛው ከርቭ ደግሞ እንደምናየው የራሱ ሬዲየስ አለው፣ የራሱ ዲፍሌክሽን አለው። በዚህ መልኩ ከርቮች በሚመጡበት ጊዜ ሪቨርስ ከርቭ ብለን እንጠራቸዋለን። ሌላኛው ብሮክን ባክ ከርቭ የምንለው ሲሆን ብሮክን ባክ ከርቭ የምንለው ከኮምፓውንድ ከርቭ የሚለየው በመካከሉ ስትሬት ላይኖች ወይንም ታንጀንቶች ይኖሩታል። በመካከል በሁለቱ ከርቮች መካከል በተመሳሳይ አቅጣጫ ባሉ ከርቮች መካከል በመካከላቸው ቀጥተኛ መስመር በሚኖር ጊዜ ከርቡን ብሮክን ባክ ከርቭ እንለዋለን። ሌላኛው የመጨረሻው ስፓይራል ወይንም ትራንዚሽን ከርቭ የምንለው ሲሆን ይሄኛው ከርቭ ከሌሎቹ እስካሁን ካየናቸው የከርቭ አይነቶች የሚለየው በሰርኩላር ከርቭና በታንጀንቱ መካከል ወይንም በቀጥተኛ መስመሩና በኩርቫ
መስመሩ መካከል ትራንዚሽን ከርቭ የሚባል አለ። ከቀጥተኛው መስመር ወደ ዋናው መስመር በምንገባ ጊዜ ድንገተኛ የሆነ ለውጥ እንዳይከሰት ቀስ በቀስ ወደ ከርቡ እንድንገባ የሚያስችለን የከርቭ አይነት ነው። ይህም ከርቭ ትራንዚሽን ከርቭ ብለን እንጠራዋለን። ስለ ከርቭ አይነቶች ይህንን ካልን የሲቪል 3ዲ ሶፍትዌር ላይ ከርቮችን በምንሰራ ጊዜ ወይንም ከርቮችን ኮንስትራክት አድርገን ሰርተን ለማስተካከል በምንሞክር ጊዜ ለማስተካከል የሚገድቡን ወይንም የማስተካከል ስራችንን የሚይዙን ኮንስትሬንቶች አሉ። እነሱም አላይመንት ኤሌመንት ኮንስትሬንትስ ኢን ሲቪል 3ዲ እንላቸዋለን ወይንም የሲቪል 3ዲ ስለፋ ክፍል ገደብ አይነቶች እንላቸዋለን። እነሱም 3 ናቸው። የመጀመሪያው ፍሪ ኤሌመንት የምንለው ሲሆን ፍሪ ኤሌመንት ማለት ከርቭስ አር ታንጀንት ቱ አናዘር ኤሌመንት ቢፎር ኦር አፍተር ኢት ኤንድ ታንጀንሲ ኢዝ ሜንቴንድ ዌን ሪሎኬትድ ኢን ኤኒ ዳይሬክሽን። ምን ማለት ነው? ፍሪ ኤሌመንቶች የምንላቸው ታንጀንት መስመራችንና ከርቡ ቀጥተኛ ታንጀንሲያቸው የተጠበቀ ናቸው። ኤዲት ለማድረግ በምናንቀሳቀስበት ጊዜ ሁሉም ክፍሎች በየትኛውም አቅጣጫ መንቀሳቀስ ይችላሉ። ቀጥለን የምንመለከተው ፍሎቲንግ ኤሌመንት የምንለው ነው። ፍሎቲንግ ኤሌመንት ከፍሪ ኤሌመንት የሚለየው ይሄኛው በአንድ አቅጣጫ ብቻ ኤዲት መደረግ የሚችል ወይም በአንድ አቅጣጫ ብቻ መንቀሳቀስ የሚችል የኤሌመንት አይነት ነው። ሌላኛው የመጨረሻው ፊክስድ ኤሌመንት የምንለው ነው። ፊክስድ ኤሌመንት የምንለው ደግሞ በየትኛውም አቅጣጫ የማይንቀሳቀስ ፊክስድ የሆነ ወይንም ታንጀንሲን በምናንቀሳቅሰው ጊዜ ታንጀንሲን የማይጠብቅ ነው። እሱን ሲቪል 3ዲ ሶፍትዌር ላይ እንመለከታለን። እዚህ ላይ እንደምንመለከተው በሶስቱ አይነት የከርቭ ኮንስትራክሽን መንገዶች የተሰሩ በፍሪ በፍሎቲንግ እና በፊክስድ ሜተድ የተሰሩ የከርቭ አይነቶች አሉ። እነሱን ኤዲት ስናደርግ ምን አይነት ባህሪ እንደሚያሳዩ እንመለከታለን። በፍሪ ኤሌመንት የተሰራውን ለምሳሌ ከርሰራችን አስጠግተን ከመረጠን በኋላ ከርቫችንን ለማንቀሳቀስ ለምሳሌ እዚህ ላይ ይዘን ከርቫችንን በምናንቀሳቀስበት ጊዜ ወደ ተለያየ አቅጣጫ በምናንቀሳቀስበት ጊዜ እንደምንመለከተው ከርቫችን በምንፈልገው አቅጣጫ ይንቀሳቀስልናል። ታንጀንሲውንም ይጠብቃል። በመካከል ያለው የታንጀንት ዲስታንስ አብሮ ይንቀሳቀሳል። ለምሳሌ እዚህ ጋር የታንጀንት እዚህ ጋር አንድ ከርቭ አለን፣ እዚህ ጋር ሌላ ከርቭ አለ። ታንጀንቱን መሀል ላይ ይዘን በምናንቀሳቀሰው ጊዜ እንደምንመለከተው ከርቡ ሁለቱም ከርቮች አብረው ይንቀሳቀሳሉ። ስለዚህ በዚህ መንገድ የሚንቀሳቀሱ ወይንም ኤዲት የሚሆኑ ከሆነ ፍሪ ከርቮች እንላቸዋለን። በየትኛውም አቅጣጫ ብናንቀሳቀሳቸው ወይም ኤዲት ለማድረግ ብንሞክር ስለሚንቀሳቀሱ። ከሱ ቀጥሎ ፍሎቲንግ የሚለውን እንመለከታለን። የፍሎቲንግ ከርቭ ለምሳሌ እዚህ ጫፍ ላይ ይዘን ፍሎቲንግ ከርቡን ብናንቀሳቀሰው እንደምናየው የታችኛው ሁለተኛው ከርቭ ኤዲት አይሆንም፣ እንዳለ ብቻ ነው የሚንቀሳቀሰው። ስለዚህ ኤዲቲንግ ወይንም ከርቮቹን እንደምናየው በአንድ አቅጣጫ ብቻ ነው ታንጀንሲያቸውን የሚጠብቁት ወይንም አቅጣጫቸውን ጠብቀው የሚንቀሳቀሱት። ስለዚህ ይሄኛውን የከርቭ አይነት የፍሎቲንግ ኤሌመንት ወይንም የፍሎቲንግ ከርቮች እንላቸዋለን። ቀጥለን የምንመለከተው የፊክስድ አይነት ሲሆን እዚህ ጋር እንደምንመለከተው ሲቪል 3ዲ የሆነ ችግር እንዳለ እያሳየን ነው። ምክንያቱም እዚህ ላይ ታንጀንሲ ስለማይጠብቅ ነው። ለምሳሌ ይሄንን ይዘን ታንጀንት ላይናችንን ይዘን ከርቫችንን ልናንቀሳቀስ ብንሞክር አይንቀሳቀስም። እዚህ ጋር ከርቡን ይዘን ምክንያቱም ፊክስድ ስለሆነ ከርቡን ይዘን ብናንቀሳቀሰው እንደምንመለከተው እዚህ ጋር ሌላ ችግር እንዳለ እያሳየን ነው። እዚህ ጋር ከርቡን ይዘን ብናንቀሳቀሰው እንደምናየው ከርቡ ከከርቭነት ወጥቶ ወደ ስትሬት ላይንነት ይቀየራል። ስለዚህ ይሄንን የከርቭ አይነት ወይንም ይሄንን እንደዚህ አይነት ኤሌመንቶችን ፊክስድ ብለን እንጠራቸዋለን። ስለዚህ ከዚህ በኋላ አላይመንቶችን በምንሰራበት ጊዜ ሶስቱን አይነት ኮንስትሬንቶች እየተጠቀምን ነው የምንሰራው። ሶስቱን አይነት ገደቦች እየተጠቀምን ነው የምንሰራው። ስለዚህ እነዚህን ታሳቢ ማድረግ ያስፈልጋል።